በእናትሽ መልዬ ይቅርታ አድርግልኝ አልኩሽ። በቃ አላረግም። አሁን ምን አጠፋው ማለት? ምንም የማላውቅ ልጅ መሆኔን እየነገርኩ እንደዚህ በዚህ ውሸታም ቃል ደልለ ለምን አቆሸሽከኝ? ትገቢ? አዎ። ኤኒዌይ ስለማታውቂ ነው። ጆን ይባላል። ና ሰው ሁሉ እኩል ነው በሚለው ታ ይኩራ ቶሽ ለገፋን እሺ አክሽን። አረ እንዴት ነው ሰላረገጭ እንዴ? ኪስ መራፈት ብቻ አይደለም ሙዳ ስጋ ተላይ ላይ ተቡጭቁ እንዳለበት ብቻ ይሆነ ይባላል። ቆይ ታዲያ አሳቻ ሳትጠብቀው እንደገና መጣ ጉድ ቢያረጉንስ? ስለሱ አሲ የመንተኞቻችንን ደህንነት የመጠበቅ ኃላፊነት ስላለ ምንድን ነው እዛ ጋ ልክ እንደ ማስታወቂያ ስለሱ ያስ ብሎ አሁን ያልሽውና ያረገዘች ፍቅረኛዬን አስቀይሚ ጓደኛዬ መዳብ ውስጥ እንድትወጥቅ ያደረግኩበት ነው። እደግመዋለሁ። ኧረ እባክህ ከዚህ በላይ የምታደርግ ኪስህን ማራገብ ብቻ አይደለም ሙዳ ስጋ ከላይ ላይ እንዳናቀቁ እያወቁች እንዴት ነው ለሁለተኛ ጊዜ አዝናናኝ የምትል? በኢየሱስ ከባድ ብርድ ነው። እሺ መዲ ገኒ የበለጠ ዝናቡ እንዳይመጣ ወጥ አድርጊያት እና ስሪ በእናት አክሽን። ሳይለንት ሴት አክሽን። እንዴት ነው መረጋጋው? እንዴ ልጄ ገና ተረፈልኝ ብዬ ስም ይሄ በፍጹም ሊሆን የሚችል ነገር አይደለም። ስማማ ማሉ እሺ ከቲ የፈለገ ነገር ቢመጣ ምክንያት ሳይኖርሽ እንዴት ወርደሽ ከመጥረጊያና ከሞሉ ከመርመር መርመር ያምርሻል። ግደሉ ብላችሁ ነው እንደነገራችኋል እና